በኢትዮጵያ ታሪክ ውስጥ የአማራ ክልል ህዝብና ምሁራን ድርሻ በጉልህ የሚጠቀስና በዘመናዊ ትምህርት የተካኑ አስተሳሰቦች ባለቤት የሆኑ የክልሉ ተወላጆች ቁጥር ቢጨምርም ተሳትፏቸው ግን እየቀዘቀዘ መምጣቱ ይነገራል። ዲያቆን ዳንኤል ክብረት በቀደመው ጊዜ የአማራ ተወላጅ ምሁራን በሀገር ግንባታ የነበራቸውን ሚና እንዲህ ይገልጹታል። ጥንታውያኑ ምሁራን ትልቅ ሚና ነበራቸው። መንግስት እስከ መመስረት እና እስከ ማማከር ከዛም አልፎ ሀሳብ እስከ ማምጣት በኋላ ግን በተለይ 36ቱ አብዮት መጥቶ አብዛኛው በቀይ ሽብርና ነጭ ሽብር የመጣው የተማረውን ኃይል ስለነበረ ሸሸ። እንደገና በ83 ዓ.ም የስርዓት ለውጥ ሲደረግም አሁንም ሌላ ስያሜ ስለመጣና ጉዳዩ ሌላ ታርጋ የሚያስለጥፍ ሲሆን አሁንም ምሁራኑ ሸሹ። በተለይ መጀመሪያዎቹ ከአዲስ አበባ ዩኒቨርሲቲ ወደ 40 የሚጠጉ ምሁራን መባረራቸው ሊቃውንቱን አስደነገጠ። ከመንግስት ሊቃኑ ሐምሌ 19 ጀምሮ ለሶስት ቀናት ሲያካሂዱ የቆዩትን የውይይት መድረክ ሲያጠናቅቁ መንግስትን ለማገዝ ከፍተኛ ፍላጎት እንዳላቸውና በተፈጠረላቸው እድልም ደስተኛ መሆናቸውን ተናግረዋል። ኤሊቲስት የሚባለው ይሄ ምሁራዊ የበላይነት የሚባለው ነገር አሁን ኢትዮጵያም ህዝብ አይቀበለውም። ዋናው ዓላማ ህዝብ እንዲጠቀም ነው። ከዛ ደግሞ ምሁራኑም የህዝብ አካል ስለሆኑ አብረው እንዲጠቀሙ ነው። መንግስትም በአመለካከቱ ለማቀፍና ለማበረታት ሲምርክ የህዝብ አካል ይሆናል ማለት ነው። ሁላችንም ተጠቃሚ የምንሆንበት መድረክ ነው። እውቀት የህዝብን ችግር በሚፈታ ተግባር መገለጽ አለበት። ለዚህ ደግሞ መንግስት ወደፊት ሰሚ ጆሮ ይኖረዋል ያሉት የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው የልሂቃኑ ስብሰባ ገና ከጅምሩ የህዝቡን ፍላጎት እንዲነሳሳ አድርጓል ብለዋል። የአማራ ህዝብ ፍላጎት ሰላም ነው። የአማራ ህዝብ ፍላጎት በዚህ ሀገር ፍትህ እና ነጻነት እንዲነግስ ማድረግ ነው። የክልል ብዙ አቅም እያለው ሳይጠቀምበት የቆየውን ሁኔታ ሊያካክስ በሚችል መንገድ እንቅስቃሴ እንዲፈጠር በሙሉ ለናውኔ የምንሰራና የምንደግፋቸው መሆኑን ላበስርላቸው እወዳለሁ። ምሁራን የችግሮችን መፍትሄ በማሳየት መንግስት ደግሞ በተግባር የሚለካ ስራ በማከናወን የክልሉን ህዝብ የኢኮኖሚና ማህበራዊ ተጠቃሚነት ለማረጋገጥ በጋራ መስራት እንደሚገባ በምክክር መድረኩ በተለያዩ አገላለጾች የተሰሙ የውይይት ሀሳቦች ናቸው። በአንድ ሀገር ውስጥ ሶስት ኃይሎች አሉ፤ እውቀት፣ ሀብትና ስልጣን። እነዚህ የያዙት ቦታ ነው አንዲት ሀገር ስልጣኔ የሚወሰነው። ብዙ ጊዜ እውቀት ከላይ ሆኖ ስልጣን እንዲገራ ሀብት ደግሞ ትክክለኛው መንገድ እንዲሆን ካደረገ አንድ ሀገር ትሰለጥናለች። መንግስት ብቻውን፣ ህዝብ ብቻውን፣ ምሁሩም ከዳር ቆሞ ከሚሆን አናላይዝ አድርጎ ፍሬ ሀሳብ ማውጣት፣ የምርምር ስራ መስራት ሲያስፈልግ ደግሞ ሀያሲ መሆንም ያስፈልጋል። የምሁራን መማክርት መመስረቻ ጉባኤ የጠቅላላ ጉባኤና የቦርድ አባላትን በመምረጥና ህዝቡን በከፍተኛ ፍላጎት ለማገልገል ቃል በመግባት ተጠናቋል። ዶክተር ገበያው ጥሩነህ ደግሞ የተቋቋመውን ቦርድ በፕሬዝዳንትነት ለመምራት ኃላፊነት ተረክበዋል። ለኢቲቪ ስመኘው ይርዳው ባህር ዳር።